በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁና የተከበራችሁ የልዑለ ባሕሪ ቅዱስ እግዚአብሔር ቤተሰቦች እንደምን ሰነበታችሁ? ይህ ድምፅ የሚሰማችሁ ሁላችሁም እግዚአብሔር አምላካችን መከራውን፣ በሽታውን፣ ደዌውን ሁሉ አሳልፎ በያላችሁበት በያለንበት በጎ ፈቃዳችን መልካም ምኞታችን እንዲፈጽምልን ቅዱስ ፈቃዱ ይሁንልን። ኩሎ ዘሰአልክሙ በጸሎት ዘተአምኑ ትነስኡ። ይህ ድምፅ የሚሰማችሁ ሕዝበ ክርስቲያኖች እንዲሁም የማኅበረ ተዋሕዶ ዘኦርቶዶክስ አባል ማህበራት እና ሁላችሁም በማህበር ውስጥ የታቀፋችሁ የተዋሕዶ ሃይማኖት ልጆች ቅዱስ እግዚአብሔር እንደው ይህን ዘመን መከራ ዘመን ቤተክርስቲያን ላይ የተጋረጠውን ሴራና ደባ አሳልፎ ያው እኛም እንድናመሰግነው እግዚአብሔር አምላካችን ይፍቀድልን። የቅዱስ ማቴዎስ ወንጌል ነው። እንግዲህ ቅዱስ ማቴዎስ በምዕራፍ 21 ቁጥር 22 ላይ ኩሎ ዘሰአልክሙ በጸሎት እንዘተአመኑ ትነስኡ፣ አምናችሁ በጸሎት የምትለምኑት ሁሉ በእምነት አምናችሁ በጸሎት የምትለምኑትን ሁሉ በእምነት ትቀበላላችሁ። እግዚአብሔር አምላካችን አምነን ስንጸልይ አምነን ስንለምነው ወዶና ፈቅዶ የልቦናችን መሻት ሁሉ እንዲሰጠን እንዲቀበልልን ቅዱስ ፈቃዱ ይሆንልን። እንግዲህ በጸሎት ክፍል ምስጋና አለ፣ ልመና አለ፣ ምልጃ አለ። እነዚህን መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ በተገለጠ ጊዜ በጌቴሴማን ጸሎት እንዴት መጸለይ እንዳለብን በዋናነት እናንተስ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ እንዳስተማረን ሁሉ ጸሎት ለእኛ ወሳኝ ነገር ነው። ጸሎት የሃይማኖት መሰረት ነው። ወይም ደግሞ ሃይማኖት ያለው ሰው ሁሉ ጸሎት ካልጸለየ ሃይማኖተኛ ነኝ ሊል አይችልም፣ ሊሆንም አይገባም። ተገቢ ጸሎትና የማይገባ ጸሎትም አለ። እንግዲህ ጸሎት ማለት ከእግዚአብሔር ጋር መነጋገር ማለት ነው ብለን ጸሎትሰ ተናግሮ ምስለ እግዚአብሔር ብለን ሁላችንም በተደጋጋሚ እንደምንገልጸው መድኃኒታችን ኢየሱስ ክርስቶስ ስለ ጸሎት አፈጻጸም አሰራር ቅድም በምንለው አቡነ ዘበሰማያት አባታችን የሚለውን ጸሎት በምሳሌነት በማቅረብ በተራራው ስብከቱ አስተምሮናል ማለት ነው። ስለዚህ በምንጸልይ ጊዜ ምን ጥቅምን እናገኛለን፣ በምን መልኩስ እንጸልያለን የሚሉትን ነገሮች ለማየት እንደው እስኪ እንሞክራለን እና እግዚአብሔር አምላካችን እዝነ ልቡና ለእናንተ የምትሰሙበት አንደበት እኔ የምናገርበትን ይግለጽልን። እንግዲህ ጸሎት በምስጋና መልክ ይቀርባል። ጸሎት በልመና መልክ ይቀርባል። ጸሎት በምልጃ መልክ ይቀርባል። ምስጋና ማለት እግዚአብሔርን ስላደረገልን ነገር፣ ስለሆነልን ነገር፣ መልካምን እጹብ ድንቅ አድርጎ ስለፈጠረን፣ ፈጥሮ ስለሚመግበን የምናቀርበው ሲሆን፣ ልመና ማለት ደግሞ እንዲደረግልን፣ እንዲሆንልን፣ ይህን አድርግልን፣ ይህን ስጠን ብለን የምናቀርበው ጸሎት የጸሎት አይነት ነው። ሌላው ሶስተኛው ምልጃ የሚባለው ደግሞ እስመ በጸሎተ ጻድቅ ትድህን ወኢትማስን ሀገር እንዲል ቅዱስ መጽሐፍ። ስለ ሀገራችን መጠበቅ፣ ስለ ወገኖቻችን መዳን፣ አጠቃላይ ስለ ዓለም ሁሉ ይሄን አድርግልን፣ ኢትዮጵያን ታደግልን፣ ይሄን የተቃጣውን መቅሰፍት ከዓለም ላይ አርቅልን እያል እናቴን፣ አባቴን፣ ወንድሜን፣ እህቴን፣ ልጆቼን
ወገኖችን ወዘተርፈ ይያል ስለነሱ ምናደርገው ደግሞ የምልጃ ጸሎት ይባላል ማለት ነው። የምልጃ ጸሎት ይባላል። እያንዳንዳቸውን እስኪ እናያቸዋለን። እንግዲህ ከዚህ ጌታ ከዚህ ሌላ ጌታ በተለያዩ ጊዜያት ስለ ጸሎትና ስለ አሰራሩ በቃልና ተግባር አስተምሮናል። ወንጌላውያንን ቅዱሳን ወንጌላውያን አባቶቻችን ከጸለየው ጸሎት ያው ብዙዎቹን ጽፈዋቸዋል። ቅዱስ ዮሐንስ በምዕራፍ 17 ቁጥር 1 እስከ 26፣ ቅዱስ ማቴዎስ ምዕራፍ 26 ቁጥር 36 ከ45 በተጨማሪ ቅድም ከገለጽ ነው በተጨማሪ መዝግበውልን የጸሎትን አፈጻጸም ስርዓት መዝግበውልን እናገኛለን። በመጽሐፍ ቅዱስ የታወቁ የእምነት አባቶች ስለ ጸሎት ከማስተማራቸው በላይ ጸሎታቸውን በሚገባ እንዴት መጸለይ እንዳለብን እንዴት መሆን እንዳለበት በትርጓሜ መልኩ ሳይቀር ጽፈውልን ነው ያለፉትና ክብር ለአባቶቻችን ይሁን። ታዲያ በማህበር ታቅፈን ማገልገላችን የሚጠቅመው እንዲህ ነው፣ ለጸሎት አንዱና ዋነኛው ለጸሎት ነው። በጸሎት ውስጥ ቅድም እንዳልኳችሁ ሶስቱን እናገኛለን፣ የጸሎት አይነቶች ማለት። ስለዚህ እነዚህን እስኪ የተወሰኑትን እያቸው። እንግዲህ ምስጋና ሲባል እንግዲህ እግዚአብሔርን ከፍ ከፍ የሚያደርግና የሚያከብር የጸሎት ክፍል ነው። በእርግጥ እኛ ባናመሰግነውም እግዚአብሔር ምስጋናው የሚቋረጥ አይደለም። ምስጋናው የባህሪው ነው፣ ቅድስናው የባህሪው ነው። ቅዱሳንን ቅዱሳን ብለን የምንጠራቸው ከእግዚአብሔር ያገኙት ስለሆነ ነው። እግዚአብሔር ግን ምስጋናው፣ ከፍታው፣ ንግስናው፣ አምላክነቱ የባህሪው የራሱ ነው ማለት ነው። ስለዚህ የእግዚአብሔርን ቃል ከማመስገን ጋር በጸሎት እየነቃችሁ ለእርሱ ትጉ ብሎ ሐዋርያው ቅዱስ ጳውሎስ ለቆላስይስ ሰዎች በጻፈው መልእክቱ ምዕራፍ 4 ቁጥር 2 እንደገለጸው ለእግዚአብሔር የምናቀርበው ነው ምስጋና ማለት። ምስጋና ማለት እሱ ነው። እንግዲህ ድንቅ ሆነን ስለተፈጠርን ቅድም እንደገለጽ ነው፣ አቤቱ ግሩምና ድንቅ ሆኜ ተፈጥሬአለሁና እግዚአብሔርን አመሰግነዋለሁ ብሎ ቅዱስ ዳዊት በመዝሙር 139 ቁጥር 14 ላይ እንደገለጸው ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ የማዳን ስራ እና እኛን ከፍጥረታት ሁሉ አልቆ ስለፈጠረን የምናቀርበው የጸሎት አይነት የምስጋና ጸሎት ይባላል ማለት ነው። የምስጋና ጸሎት ይባላል። በየጊዜው ስለሚደረግልን ነገር፣ ስለሚከናወንልን ነገር፣ ውለን ስለመግባታችን፣ ወዘተርፈ ስለማይነገር ስጦታው እግዚአብሔርን እናመሰግነዋለን። ይህ በሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 15 ላይ ስለማይነገር ስጦታው እግዚአብሔር ይመስገን ይላል ሐዋርያው ቅዱስ ጳውሎስ። ስለዚህ እኛ በዚህ በሚደረግልን ነገር ሁሉ እናመሰግነዋለን ማለት ነው። ስለዚህ ባሪያዎቹ ሁሉ እርሱን የምትፈሩ ታናናሾቹም ታላላቆቹም ትንሹም ትልቁም ነገስታቱም ባለጸጋውም ሁሉ ታላላቆቹ የአምላካችን አመስግኑ ብሎ ቅዱስ ዮሐንስ በራእይ 19 ቁጥር 5 ላይም ጽፎ መዝግቦ እናገኘዋለን ማለት ነው። ስለዚህ ወገኖች እግዚአብሔርን ማመስገን ስለተደረገልን ነገር ይህ የያዙትን ወርቅ ያጡት ዕለት ያመሰግኑታል እንደሚባለው ሀብት ንብረት አይደለም። እግዚአብሔር መነሻው እግዚአብሔር ለማመስገን መነሻው ሀብት ንብረት ቤት ይህ ዓለማዊ ሀብት አይደለም። እኛን እጹብ ድንቅ አድርጎ ስለፈጠረን ወተን ስለመግባታችን 12ቱን አካላት ስለመስጠቱ ስለሚደረጉት ነገር ሁሉ በቀደም በትምህርታችን እንደገለጽ ነው። በጊዜውም ያለ ጊዜውም እግዚአብሔርን ማመስገን አለብን ማለት ነው። ስንቶቻችን እንሆን የተደረገልን ነገር አልበቃን ብሎ እንደ ሳጥናኤል አሻቅበን የምንመለከተው የሰው ሀብት የምንመለከተው ስንቶቻችን እንሆን እንደ አዳም የማይጠበቅብንን ወይም ደግሞ ያልተፈቀደልንን ይዘን ተመኝተን
በምኞት ተሰነካክለን የወደቅ ነው። እንዲህ ከሆነ እኛ ሰው ሳንሆን በልብስ የተሸፈነ እንስሳ፣ ደማዊ እንስሳ ነን ማለት ነው። ስለዚህ ምስጋና ለእግዚአብሔር የምናቀርበው የባህሪው የሆነ ነው ማለት ነው። እንዲህ ከሆነ ልመናችን ሁሉ ከምስጋና ጋር አብሮ መቅረብ ይኖርበታል። ምስጋና በእግዚአብሔር ፊት የሚቀርብ መስዋዕት ነው ይላል ይኸው ዳዊት። ቅዱስ ዳዊት በመዝሙር 50 ቁጥር 14 ላይ እንደዚህ ምስጋና ከእግዚአብሔር ጋር ከእግዚአብሔር ፊት የሚቀርብ እንግዲህ ምስጋና ለእግዚአብሔር የምናቀርበው መስዋዕት ነው ማለት ነው። ለእግዚአብሔር የምናቀርበው መስዋዕት ነው ማለት ነው። ስለዚህ ነፍሴ ሆይ እግዚአብሔርን ባርኪ፣ እግዚአብሔርን አመስግኝ፣ ምስጋናውንም አትርሺ። ነፍሴ ሆይ እግዚአብሔርን ባርኪ፣ እግዚአብሔርን ቀድሺ፣ ለስጋዊ ምኞትሽ አትገዥ እያለ ቅዱስ ዳዊት በሌላ አንቀጽም ገልጾታል። ስለዚህ እግዚአብሔር ኃጢአታችንን ይቅር ስለሚለንና በክርስቶስ የማዳን ስራ አንድያ ልጁን ወደኛ ልኮ ከቅድስት ድንግል ማርያም ተወልዶ መከራውን በደስታ ማዕቱን በምሕረት ስለቀየረልን ብቻ እግዚአብሔርን ማመስገን ይገባል ማለት ነው። አሁንም የተቃጣብንን መቅሰፍትና መከራ እግዚአብሔር አምላክ ከኛ ያርቅልን፣ ከኛ ከሕይወታችንም ያስወግድልን። ስለዚህ በመግቦቱ ስለማይለየን፣ ከጥፋት ስለሚታደገን፣ ደዌያችን ስለሚፈውስልን፣ የመንግስቱ ወራሾች ስለሚያደርገን፣ እነዚህን ስለመሳሰሉት ነገሮች ሁሉ እግዚአብሔርን እናመሰግነዋለን። ይህ ምስጋና ይባላል ማለት ነው። ከጸሎት ክፍል ሆኖ የምስጋና ጸሎት እንለዋለን ማለት ነው። እግዚአብሔር አምላክ በደዌ የተያዙትን በምሕረቱ ይፈውስልን። እንደው በደዌ ሲባል በስጋ የታመሙት ብቻ አይደሉም። እዚህ ላይ እንደው ልብ ልንለው የሚገባው በነፍሳቸው ታመው የሚሰቃዩት የክህደት ስካር አፍገምግሞ ጥሏቸው ምላሳቸው እስከሚጎለጎል የሚሳደቡት ሁሉ እንዲፈውሳቸው መጸለይ ያስፈልገናል ማለት ነው። የሚረግሟችሁን ሁሉ የሚረግሟችሁን መርቁ ሲባል ጸልዩላቸው ማለት ነው። ስለዚህ እግዚአብሔር አምላክ እንደው ወደ ልቦናቸው ይመልስልን። እንግዲህ እግዚአብሔርን በቀደም እንዳልነው በመልካም ጊዜ ብቻ ሳይሆን በመከራና በችግር ጊዜ እግዚአብሔርን ልናመሰግነው ይገባናል። ልናመረው ሳይሆን ልናመሰግነው ይገባናል ማለት ነው። ጳውሎስና ሲላስ በእስር ቤት በአንድ ወቅት በእስር ቤት ታስረው ሳለ ከግንድ ጋር ተጠርንቀው እዚህ በሐዋርያ ሥራ ምዕራፍ 16 ቁጥር 25 ላይ እንደተመዘገበው ሳሉ እየጸለዩ እግዚአብሔርን በዝማሬ ያመሰግኑት ነበር ማለት ነው። ስለዚህ እግዚአብሔርን ደስ ሲለን ብቻ አይደለም። ያማ ከሆነ ቅዱስ ዳዊት እንዲህ የሚለው ይፈጸምብናል፣ ኩሉ ጻድቅ በጊዜ ርቱ ይላል። በሚመቸው በሚደሰት ጊዜ፣ በሚደረግለት ጊዜ፣ በሚከናወንለት ጊዜ፣ የልቦናው ሐሳብ በሚፈጽምለት ጊዜ ሁሉም ሰው ጻድቅ ነው ይላል። እሱ ግን አይደለም መለኪያው፣ የጽድቅ መለኪያው፣ የክርስትና መለኪያው እሱ አይደለም። በጊዜው ያለ ጊዜው መጽናት፣ በመከራ ጊዜም ስናጣም ስናገኝም ስናዝንም ስንደሰትም በሽምግልና ጊዜያችን በጉልምስና ጊዜያችንም በወጣትነት ጊዜያችንም በሕፃንነት ጊዜያችንም በአራቱ የእድሜ ክልሎቻችንም ቢሆን እግዚአብሔርን ማመስገን ይጠበቅብናል፣ ግዴታችንም ነው ማለት ነው። ስለዚህ የምስጋና ጸሎት ብለን የምንላቸው ከዚህ በላይ የገለጽናቸው እንደው እንደ አቅጣጫ እንዲሆኑ ነው እንጂ በብዙ ማብራራት ይቻላል፣ ግን እንደ አቅጣጫ እነዚህ የምስጋና ጸሎት ይባላሉ። ሁለተኛው ልመና ነው፣ የልመና ጸሎት። ይህ ጸሎትን በሶስት ክፍለን አይተነዋል። የልመና ጸሎት ልመና እግዚአብሔር ለእኛ እንዲሰጠን ቅድም በመግቢያችን ላይ እንደገለጽ ነው እንዲያደርግልን የምንፈልገውን ነገር ሁሉ በጸሎት መጠየቅ ማለት ጸሎት መጠየቅ ማለት የእግዚአብሔርን ቃል የእግዚአብሔር ቃልም ራሱም ሲያስተምር ለምኑ ይሰጣችኋል፣
አንኳኩ ይከፈትላችኋል ብሎ በቅዱስ ማቴዎስ ወንጌል ምዕራፍ 7 ቁጥር 7 ላይ ለገለጸልን እኛ ስለሚደረግልን ነገር እግዚአብሔርን የምንጠይቅበት ነው ማለት ነው። እዚህ ላይ ታዲያ ሊደረግልን የምንፈልገውን ነገር ስንጠይቅ ደግሞ በአቅማችን መሆን አለብን። በአቅማችን እንደው ልክ እንደ አዳም እግዚአብሔር ካልሆንኩ እንደ ሳጥናኤል እኔ ፈጠርኳችሁ ወይም ደግሞ እንዲህ ካላደረከኝ አይባልም። አንተ ለኔ የምትለውን ለኔ የምትሻውን ነገር ስጠኝ የሚለው ስለዚህ እግዚአብሔር ሳንለምነው የምንፈልገውን ሁሉ ያውቃል። እርግጥ እግዚአብሔር ሳንለምነው የምንሻውን ሁሉ ቅዱሳንም እንዴ ወዘንበልን ሰአሎ ይሁ ፍትወተነ ዘእንፈቃዱ ይላል ቅዱስ ኪዳናን። ሳንለምነው የምንሻውን የምንፈልገውን የሚያስፈልገንን ነገር አይቶ የሚሰጥ ይላል። ሁላችሁም እስኪ እኛ የምንፈልገውን ሳይሆን እግዚአብሔር የሚፈልገውን ነገር ለኛ ያደርግልን ብላችሁ ጸልዩ። እስኪ አዛኛ እኛ የምንፈልገውን ሳይሆን እግዚአብሔር ለኛ የሚፈልገውን ነገር ሊሰጠን ቅዱስ ፈቃድ ይሁንልን። እዚህ በቅዱስ ማቴዎስ ወንጌል እግዚአብሔር ሳንለምነው ምዕራፍ 6 ቁጥር 8 ላይ ሳንለምነው የምንሻውን የምንፈልገውን አይቶ የሚሰጥ አምላክ እንደሆነ ተመዝግቧል። ነገር ግን ልመና ስናቀርብ በነጻነታችን ላይ እግዚአብሔር ጣልቃ ስለማይገባ ደግሞም በፍቅር እንድናደርገው ፈቃዱ ስለሆነ ለምኑ ይሰጣችሁማል ያለን ለዚያ። እንግዲህ ሰው ነጻ ፈቃዱን ተጠቅሞ ጸልዮ አመስግኖ ከእግዚአብሔር ጋር መልካም ስራን ይሰራበታል በእግዚአብሔር ፈቃድ ሆኖ ማለት ነው። እግዚአብሔር አምላኩን አመስግኖ ማለት ነው። ስለዚህ የነጻ ፈቃዳችን ተጠቅመን እሱን መለመን አለብን። እግዚአብሔር አባታችን ብንለውም ያው እንግዲህ እግዚአብሔር አባታችንን ብንለምነው የሚሰጠን የሚያስፈልጉንን ነገሮች ሁሉ እኛ ሳንሻ ሳንፈልግ ሳንነግረው ሳንጠይቀው አውቆ ለኛ መስጠት አቅቶት አይደለም። ልክ አንድ አባት ለሕፃን ልጁ ብር ከሚሰጥ ይልቅ ወተት ወይንም ዳቦ ወይንም ፍትፍት ወይንም ደግሞ የመሳሰሉት የሚበሉት ለሕፃኑ የሚጠቅሙ ነገሮችን ያስፈልገዋልና ያቀርብለታል። እግዚአብሔርም ለኛ የሚያስፈልገንን ከኛ በላይ ስለሚያውቀው የሚጠቅመንን ብቻ ይሰጠናል። በዚህ በመጽሐፈ ምሳሌ ላይ ድህነትንና ባለጸግነትን አትስጠኝ፣ ነገር ግን የሚያስፈልገኝን እንጀራ ስጠኝ ብሎ ቅዱስ ጻድቁ ጠቢቡ ንጉስ ሶሎሞን እንደጸለየው ምዕራፍ 30 ቁጥር 7 እስከ 9 ተመልከቱና። ስለዚህ የሚያስፈልገንን ነው ልንለምን። እንግዲህ ልመና በምናቀርብ ጊዜ ለኛ የሚያስፈልገንን ነገር እርሱ እኛ ሳንጠይቀው አውቆ የሚሰጥ ቢሆንም እኛ ደግሞ ስንለምን ነጻነታችን ፈቃዳችን በፍቅር እንዲሰጠን የምናደርገው ልመና ነው ማለት ነው። አንዳንድ ጊዜ ቅድም እንዳልነው የማያስፈልጉንን ነገሮች እንለምናለን። የዘብዴዎስን ልጆች እናት የቅዱስ ዮሐንስና የቅዱስ ያዕቆብ እናት ልጆቿ እንግዲህ ክርስቶስ በነገሰ ጊዜ ወይም በቀራኔው ልነግስ እሄዳለሁ ሲል በነገስክ ጊዜ አቤቱ ጌታ ሆይ እንግዲያውስ በኢየሩሳሌም በነገስክ ጊዜ የኔ ልጆች አንዱ በቀኝህ አንዱ በግራህ ይሁኑልኝ ይንገሱልኝ ብላ ለምነው ነበርና እሱ ደግሞ የምትለምኑትን አታውቁም እናንተ የእስራኤል ሰዎች የምትለምኑትን እንኳን አታውቁምን ብሎ ሲገስጻት እንመለከታለን። እና እንግዲህ ይሄ የሆነበት ምክንያት የማይመጥን ነገር ለኛ የማይሆን ነገር መለመን የለብንም። ለምሳሌ እንደው ወደ ኋላው እናያቸዋለን ጊዜ ካለን እንጂ እገሌን ግደልልኝ፣ እገሌን እንዲያደርግልኝ፣ እገሌን እንዲበልኝ፣ እገሌን እንዲያደርግልኝ፣ እኔን እንዲያደርገኝ፣ አንግሰኝ፣ አወድሰኝ፣ በፍጹም እንደዚህ አይደለም። ጌታዬ ሆይ፣ አምላኬ ሆይ፣ ፈጣሪዬ ሆይ፣ ሰማይና ምድር የምታዘዙልህ አምላኬና መድኃኒቴ ሆይ፣
ለኔ የሚያስፈልገኝን ነገር ሁሉ አንተ ስጠኝ፣ ይሄ የሚያስፈልገኝን እንጀራ ስጠኝ ነው ያለው እንግዲህ ሶሎሞን። ልክኛም እንደዛ ነው እንግዲህ ልመና፣ የጸሎት ልመና በምናደርግ ጊዜ ማለት ነው። ስለዚህ እነዚህ እናታቸው የጸለየችላቸው የለመነችላቸው ጎልማሶች ያዕቆብና ዮሐንስ ከእነርሱ ሁኔታ ጋር ተስማሚ ያልሆነውን ነገር እንደው አምላክ አድርገኝ ተብሎ መቼም አይጸለይም፣ መላክ አድርገኝም ተብሎ አይለመንም አይደለ? እንዴት ብሎ ሊሆን ይችላል? በፍጹም። ለዛ እኮ ነው ለእኛ የማይሆነውን ነገር መለመን የለብን፣ የሚሆነን ነገር አንተ ከኔ በላይ ታውቃለህና ለእኔ የሆነውን ነገር ስጠኝ ነው የሚባለውና ለእነርሱ የማያስፈልገውም ምድራዊ ስልጣንና ክብር ስለለመኑ ያው እግዚአብሔርም እንደዛ አድርጎ ሲገስጻት እንመለከታለን። እግዚአብሔር የሚያስፈልገንን ነገር በእምነት ከጠየቅነው ደግሞ የማያስፈልገንን ነገር አይሰጠንም ማለት ነው። በእምነት እኛ የሚያስፈልገንን ከጠየቅነው የማያስፈልገንን ነገር ሁሉ እግዚአብሔር አይሰጠንም ማለት ነው። ስለዚህ ልጁ እንጀራ ቢለምነው ይላል፣ ድንጋይ አሳ ቢለምነው እባብ የሚሰጥ አባት የለም። የሚያስፈልገን ከሆነ እግዚአብሔር በበለጠ መልካም ነገርን ይሰጠናል። የማያስፈልገን ነገር ከሆነ ደግሞ ያዘገይብናል። ስለዚህ የሚያስፈልገንን ነገር መለመን ይገባናል ማለት ነው። ዝም ብሎ ልመና ስለተባለ ብቻ እነዚህን ነገሮች ሁሉ ቀላቅለን ማቅረብ የለብንም ነው። የተከበራችሁ የክርስቶስ ቤተሰቦች፣ ይህ ድምፅ የሚሰማችሁ እንደዛ ነው። በሶስተኛው ደረጃ የምልጃ ጸሎት የምንለው ነው። የምልጃ ጸሎት የምንለው ነው። የምልጃ ጸሎት እንግዲህ ቅድም እንዳልነው ምልጃ ስለ ሌሎች የሚደረግ ጸሎት ነው ብለናል። ቅዱስ ጳውሎስም በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 1 እስከ 2 ድረስ ምን ብሏል? ስለ ሰዎች ሁሉ ልመናና ጸሎት ምስጋናም እንዲደረግ ይመክረናል ማለት ነው። ምስጋና ማድረግ እንዳለብን የምልጃ ጸሎት የፍጡር ውጤት ማለት ይቅርታ፣ የምስጋና የምልጃ ጸሎት የፍቅር ውጤት ስለወደድናቸው፣ ስለምንወዳት ሀገራችን፣ ስለምንወዳቸው ወገኖቻችን፣ ስለምንወደው ዓለም፣ ስለምንወደው ቤተሰብ የምንጸልየው የፍቅር ውጤት ባልንጀራ የምንጸልየው ጸልዩልን የምንለውም ለዚህ ነው። ስለዚህ ባልንጀራችንን እንደ ራሳችን የምንወደው ከሆነ ለኛ የሚያስፈልገንን ሁሉ ለእርሱም እንደሚያስፈልገው አስበን እንጸልይለታለን፣ እንማልድለታለን ማለት ነው። ይሄ ምልጃ ጸሎት ማለት እሱ ነው። ከዚያ ለኛ እንደምንጸልየው ሁሉ ለሌላውም እንጸልያለን ማለት እሱ ነው። እንግዲህ መምህራን አባቶቻችን ጳጳሳት፣ ኤጲስቆጶሳት፣ ቀሳውስት ስለሚያገለግሏቸው በስራቸው ሆነው ስለሚጠበቁ ወይም እነሱ ስለሚጠብቋቸው እረኞች፣ ስለ ምእመናን፣ ስለ ሕዝበ ክርስቲያን፣ ስለ ቤተ ክርስቲያን፣ ስለ ሀገር፣ ስለ ወገን፣ ስለ ወንዙ፣ ስለ ጋራው፣ ስለ ሸንተረሩ፣ ይህ ሁሉ ስለ እነዚህ ሁሉ እንጸልያለን። ቤተ ክርስቲያናችንም ያስተማረችን እነዚህን ነው። በተለይ በቅዳሴ ስርዓት በእንተ ቅድሳትን ተመልከቱት። ስለዚህ አባቶቻችን ጳጳሳት ስለ መንጋው፣ ኤጲስቆጶሳት፣ ካህናት፣ ቀሳውስት፣ ዲያቆናት፣ ቆሞሳት ወዘተርፍ የመሳሰሉ ስለ መንጋው ሁሉ መማለድ፣ መለመን፣ መጸለይ አለባቸው። የቀደሙ አገልጋዮች ስለሚያገለግሉት ሕዝብ ሳያቋርጡ በመጸለይ ይጋደሉ ነበር ይላል ሐዋርያው ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 1 ቁጥር 5 እስከ 11 ስለዚህ ጸሎት ይተርክልናል ማለት ነው። እንደዚሁም ምእመናን ለአገልጋዮቻቸው እንዲጸልዩ ተነግሯል። ምእመናን በግል ብቻ ሳይሆን በቤተ ክርስቲያንም ስለ አገልጋዮቻቸው ሊጸልዩ ይገባል። እንደው እዚህ ላይ እንደው ለአገልጋዮቻቸው መጸለይ አይደለም ቤተ ክርስቲያን እንዲስሙ የሚፈቅዱ አሉ። እንደው ይህ እኮ ነው ይህን የዘመኑን በሽታ ያመጣብን ጣጣ፣ ሰልፍሽ በቃ ራስ ወዳድነት።
ስለ አገልጋዮቻችን ልንጸልይ ይገባል። ስለ ቤተሰቦቻችን፣ ስለ ወንድሞቻችን፣ ስለ ስራ ባልደረቦቻችን፣ አጠቃላይ ስለ ዓለም ሁሉ ልንጸልይ ይገባል ማለት ነው። የመጀመሪያዎቹ ክርስቲያኖች እነ ቅዱስ ጴጥሮስ በዚህ በሐዋርያት ሥራ ምዕራፍ 12 ቁጥር 5 ላይ እንደተገለጸው ቅዱስ ጴጥሮስ በታሰረ ጊዜ በቤተ ክርስቲያን ስለ ቅዱስ ጴጥሮስ ይጸልዩ ነበር። አሁን ይህ የሚያመለክተው እንደው አባቴ በጸሎት አስቦኝ ብቻ ሳይሆን እንደው አባቶችን አታሳጣን፣ ቤተ ክርስቲያንን አታዘጋብን፣ ጳጳሳትን፣ ኤጲስቆጶሳትን፣ የክርስቶስ እንደራሴዎችን፣ እውነተኞቹን የሃይማኖት እረኞችን፣ የሃይማኖት ተወካዮችን፣ የእግዚአብሔር እንደራሴዎችን አቆይልን፣ ጠብቅልን ብሎ ይጸልያሉ። ምእመናንም ወደ ላይ እንደው አንጸልይም ወደ ላይ እኛ ምን አቅም አለን ማለት ሳይሆን በአቅሙ ሰው አውላ አግባልን፣ ሃይማኖታችን ጠብቅልን ብሎ መጸለይ እንዳለበት እና ቅዱስ ጴጥሮስ ስለ ክርስቶስ በመስበኩና ስለ ክርስቶስ ዝም አንልም፣ ለሰው ከምናደላ ይልቅ ምናድለው ለሰ አንሰ ይሄ ይሰነ ንህነሰ ይሄ ይሰነ ምናድለው ለሰ ንህነሰን አደሉ ለእግዚአብሔር ምናድለው ለሰ እኛ ስለ እግዚአብሔር ከሰው ይልቅ ለእግዚአብሔር እናደላለን፣ ለእግዚአብሔር ምስጋና እናቀርባለን ብለው በማስተማራቸው ምክንያት ታስረዋል፣ ተገርፈዋል። ባለፈውም እንደተነጋገር ነው ተገርፈዋል። በታሰሩ ጊዜ አስፈታልን ብለው በቤተ ክርስቲያን ተሰብስበው ምእመናን ሁሉ ይጸልዩ እንደነበረ ነው የሚያመለክተው። ከዚህ በላይ እንግዲህ ምእመናን ሆኑ አገልጋዮች እርስ በርሳችን በጸሎት መተሳሰብ አለብን ማለት ነው። እርስ በርሳችን መተሳሰቡ ደግሞ በቅዱስ ያዕቆብ መልእክት ምዕራፍ 5 ቁጥር 16 ላይ እርስ በርሳችሁ በጸሎት መተሳሰብ አለባችሁ፣ እርስ በርሳችሁ በኃጢአታችሁ ተናዘዙ፣ ተፈወሱም፣ ትፈወሱም ዘንድ ደግሞ አንዱ ስለ ሌላው ይጸልይ ተብሎ ተመዝግቦልናል ማለት ነው። ስለዚህ ክርስትና ጠላቶቻችንም እንድንወድ ስለሚያስተምረን ስለሚጠሉንና ስለ አመፀኞች ከክርስቶስ በተማርነው መሰረት ልንጸልይላቸው ይገባል ማለት ነው። ይህ ማለት የምስጋና ጸሎት ማለት ይህ ነው። የእግዚአብሔር ቃል ስለሚያሳድዷችሁ ሁሉ ጸልዩ፣ የሚረግሟችሁንም መርቁ ያለው ከዚህ ተነስቶ ነው ማለት። ስለዚህ ምልጃ ማለት ይሄ ነው። እንዲህ ከሆነ እንዴት እንጸልይ? እንዴት እንጸልይ ሲባል ሶስት ነገሮችን እናስቀምጥ እዚህ ላይ። አንደኛ በእምነት መጸለይ አለብን። ሁለተኛ እንደ እግዚአብሔር ፈቃድ፣ እንደኛ ፈቃድ ሳይሆን እንደ እግዚአብሔር ፈቃድ መጸለይ አለብን። ሶስተኛ ያለመታከት ዘወትር መጸለይ አለብን። እንደው እንደ አራተኛ አድርገን ብንጠቀመውም ያለ ግብዝነት መጸለይ አለብን። ያለ ግብዝነት ግብዝነት የሌለው መሆን አለበት። ጸሎታችን ያለ ግብዝነት መሆን አለበት ማለት ነው። እንግዲህ ጸሎት ከልብ የሚመነጭ ፍላጎታችንን ለአምላካችን ለእግዚአብሔር የምንገልጽበት ነው ማለት ነው። ስለዚህ በትምህርት የምናገኘው ስነ ጥበብ አይደለም። አሁን እንዴት እንደምንጸልይ እንዴት መጸለይ እንዳለብን የምናውቀውን ያህል በእምነት እንጸልይ፣ በእምነት እንጸልይ። ጸሎታችን በእግዚአብሔር ዘንድ ተሰሚነትና ተቀባይነት እንዲኖረው በእምነት መጸለይ አለብን። በእምነት ሲባል ይቅርታ፣ እንግዲህ ድምፅ ይገባባችኋል፣ ምንም ማድረግ አይቻልም። አውሮፕላን የሚሄድበት አካባቢ ስላለሁኝ ይቅርታ። እንግዲህ እግዚአብሔር የምንለምነው መልካም ነገር ሁሉ እንዲሰጠን በምንጸልይበት ጊዜ የለመነውን እንደሚሰጠን የነገርነውን እንደማይረሳ ማመን ያስፈልጋል ማለት ነው። ማመስ መጋቢ ሰራኢ እንደው ማመን ሲባል በእምነት እንጸልይ ስንል ማመን ማለት እግዚአብሔር ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ ሰው ሆኖ እኛን አድኖናል ብቻ ሳይሆን ስለምንለምነው ነገር ሁሉ እንደሚያደርግልን ያለመጠራጠር ማመን አለብን ማለት ነው። ጌታችን ስለ እምነት ሲያስረዳ አምናችሁ በጸሎት የምትለምኑትን ሁሉ በእምነት ትቀበላላችሁ ብሎ በአራት ነጥብ በእርሳችን መነሻ አድርገን የገለጽነውን ነገር የነገረን ለዚህ ነው። አምናችሁ አለ አምናችሁ የምትለምኑትን ሁሉ በእምነት ትቀበላላችሁ
ያለውም እንደዚህ ነው። ስለዚህ ቅዱስ ጳውሎስም ወደ እግዚአብሔር የሚመጣ ሁሉ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንደሚሰጥ ያምን ዘንድ ያስፈልገዋል ሲል ለዕብራውያን ሰዎች በጻፈው መልእክቱ ምዕራፍ 11 ቁጥር 6 ላይ አስቀምጦልናል። ስለዚህ በእምነት መጸለይ አለብን ማለት ነው። በእምነት መጸለይ አለብን ማለት ነው። ሐዋርያው ቅዱስ ያዕቆብም የማይታመኑ ሰዎች መነጋገርና መደማመጥ እንደማይችሉ ሁሉ በእግዚአብሔር ላይ እምነት የሌለው ሰውም ከእግዚአብሔር ጋር በጸሎት ለመነጋገር ቢፈልግ ተደማጭነት አይኖረውም። ጸሎት ማለት ከእግዚአብሔር ጋር መነጋገር ማለት ነው ብለናል። በእምነት ካልሆነ ግን ይሄ ቃል ይፈጸምብናል ማለት ነው። እንግዲህ ቅዱስ ያዕቆብ ያለመጠራጠር በእምነት መለመን እንደሚገባ ካስረዳ በኋላ በማወላወል በመጠራጠር ከሆነ ግን ከጌታ አንዳች እንደማይገኝ በዚህ በምዕራፍ 1 ቁጥር 5 እስከ 8 አስቀምጧል ማለት ነው። ስለዚህ እኛም ስንጸልይ ጌታችን እንዳስተማረን የለመነውን ነገር እንድናገኘው ልናምን ይገባናል ማለት ነው። የለመነውን ነገር ሁሉ እንደሚፈጽምልን ይገባናል ማለት ነው። ሁለተኛ ስንጸልይ እንደ እግዚአብሔር ፈቃድ ነው መጸለይ ያለብን። ጸሎት እኛ የፈቀድነው ብቻ ሳይሆን ለእግዚአብሔር መንገር ወይም የእግዚአብሔርን ሐሳብና ፈቃድ በንግግር መለወጥ ሳይሆን ራሱ እግዚአብሔር የፈቀደውን በመለኮታዊ ስልጣኑ ለኛ የወሰነውን እንዲሰጠን ወደሱ መቅረብ መጠየቅ ማለት ነው። ራሱ ጌታችን ሲያስተምር አባታችን ሆይ በሚለው ጸሎቱ ላይ ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን ሲል እኛም እንድንል ሲያስተምረ ያን ጸሎት እንድንጸልየው ሲያስተምረ በእግዚአብሔር ሰማያዊ ፈቃድ ተወስነን መጸለይ እንዳለብን የሚያስገነዝብ ነው ማለት ነው። ስለዚህ በእግዚአብሔር ሰማያዊ ፈቃድ ተወስነን ነው መጸለይ ያለብን ማለት ነው። በእግዚአብሔር ሰማያዊ ፈቃድ ተወስነን ነው መጸለይ ያለብን ማለት ነው። በጌቴሴማኒ በሚጸልይበት ጊዜ ብትፈቅድ ይችን ጽዋ ከኔ ውሰድ፣ ነገር ግን የኔ ፈቃድ አይሁን ያንተ እንጂ በማለት እንደ እግዚአብሔር ፈቃድ መጸለይ እንጂ እንደ ሰው ሐሳብ መጸለይ እንደሌለብን በተግባር አስተምሮናል። ስለዚህ ስንጸልይ እንደ እግዚአብሔር ፈቃድ ነው መጸለይ ያለብን። በምንጸልይበት ጊዜ ወደ ልመና ከመግባታችን በፊት ፈቃድ ይሁን ብለን የምንጀምረው በቅድሚያ ፈቃዱን መጠየቅ ከኃይለኛው ከእግዚአብሔር በታች ራስን የማዋረድ ምልክት ነው ይላል ሐዋርያው ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 5 ቁጥር 6 ላይ። እንደዚህ ካደረግን በኋላ ከእግዚአብሔር የሚሰጠን ማንኛውም መልስ ያስደስተናል ማለት ነው። በዚህ መልኩ ከጸለይን ከእግዚአብሔር የሚመጣው ሁሉ ማንኛውም ያስደስተናል ማለት ነው። ስለዚህ በዚያ አይነት ከጸለይን ጸሎታችን ተሰሚነት አለው። በእርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፈቃዱ አንዳች ብንለምን ይሰማናልና ይላል ሐዋርያው ቅዱስ ዮሐንስ በምዕራፍ ማለት አንደኛ ዮሐንስ ምዕራፍ 5 ቁጥር 14 ነው። ስለዚህ ድፍረታችን በፈቃዱ ሄደን እንደ እግዚአብሔር ፈቃድ ከጸለይ ያ የለመነውና የጸለይ ነው ሁሉ ይከናወንልናል ማለት ነው። ሶስተኛ ያለመታከት። አሁን ብዙ ጊዜ እዚህ ላይ እንደው ያዝ አድርጓትና በደንብ መታከት አለ። መታከት ማለት ዝለት ማለት ነው። መንፈሳዊ ዝለት፣ መሰልቸት፣ ይሄ ነገር አለ። እንግዲህ ሳትታክት ይላል ቅዱስ ማቴዎስ ምዕራፍ 6 ቁጥር 7 ላይ ሳትታክት ዘወትር መጸለይ እንዳለብን ሲያመለክት ለጸሎት መሰልቸት እንደማይገባ ሲያመለክት የሰለቹና የታከቱ ሰዎች በብዛት ቢጸልዩም እንኳ በከንቱ ይደክማሉ እንጂ ከልብ እንደማይሰማቸው ሲያመለክት ጌታችን ይህን አይነት ጸሎት ሲቃወመው እናያለን። ምን ብሎ ተቃውሞታል? ጸሎታችን የሚሰማው ብዙ በመናገር ሳይሆን ተገቢ አጭር የሆነ የጸሎት ወይም ደግሞ አጭር የሆነ ጸሎትን ዘወትር ሳይታክቱ መጸለይ እንዳለብን ያስተምረናል ማለት ነው። እስኪ እንመልከተው የቅዱስ ማቴዎስ ወንጌል ምዕራፍ 6 ቁጥር 7 ላይ ተገልጾ እናገኘዋለን። የቅዱስ ማቴዎስ ወንጌል ምዕራፍ
6 ቁጥር 7 ላይ ምን ይላል? አሕዛብ በመናገራቸው ብዛት እንዲሰሙ ይመስላቸዋልና ስትጸልዩ እንደነርሱ በከንቱ አትድከሙ። በመታከት አይደለም፣ ብዙ በማብዛት አይደለም። እንግዲህ እናንተስ እንዲጸልዩ ብሎ ያስተማረው ጸሎትም ያንን ነው ማለት ነው። ስለዚህ ጌታችን ሳይታክቱ መጸለይ እንደሚገባን ለማስተማር ሁለት ምሳሌዎችን ተጠቅሞ ነው ያስተማራቸው ለቅዱሳን ሐዋርያ። አንደኛ፣ አንድ ወዳጅ በእኩለ ሌሊት እንግዳ መጥቶብኛል፣ እንጀራ አበድርልኝ ቢሉት ስለነዘነዘው እንደሚሰጥ በሉቃስ ወንጌል ምዕራፍ 11 ቁጥር 5-10 ተነጋግሯል። በሁለተኛ ባላጋሬ ፍረድልኝ ላለችው ከባላጋሬ ወይም ደግሞ ከጠላቴ ፍረድልኝ በፍርድ አፋታኝ ላለችው መበለት ስለነዘነዘችው ብቻ እንደፈረደላት የተናገረውን የቅዱስ ሉቃስን ወንጌል ምዕራፍ 18 ቁጥር 1-8 ያለውን እሱን በማንሳት በሁለት መልኩ በመታከት የሚደረግ ጸሎት የመማረር እንደሆነ አስቀምጦልናል። ስለዚህ ከሰው ፊት በምንቆም ጊዜ እኛም ማለት በጸሎት ለእኛም ሆነ ለሰው ለሌላም እንትን በምንጸልይ ጊዜ በመማረርና እንትን በማለት ከሆነ ማይሰማን መሆኑን ገልጿል ማለት ነው። ሳይታክቱ መጸለይ ግን በእግዚአብሔር ዘንድ በእግዚአብሔር ላይ ያለንን ጽኑ እምነት ያሳያል። መልሱን እንደምናገኝ በሙሉ ልብ አምነን ከጸለይን በተደጋጋሚ እግዚአብሔርን ደጅ ለመጥናት አይሰለቸንም ማለት ነው። ቅዱስ ዳዊት ቆይቼ እግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል ላለልኝ ሰማኝ፣ ጩኸቴንም አደመጠ ብሎ ተናግሯል። ስለዚህ በዘላለማዊ ትዕግስት እስከ ሕይወት ዘመናችን ድረስ በመታገስ ሳንታክት መጸለይ አለብን ማለት ነው። ሌላው በአራተኛ ደረጃ ያለ ግብዝነት ጌታችን በተራራ ስብከቱ ያስተማረን ታላቅ ነጥብ ጸሎታችን ያለ ግብዝነት እንዲሆን ነው። በጌታችን ዘመን ግብዞች በምኩራብ፣ በማህበር፣ በጎዳና ላይ የሚጸልዩበት ጊዜ ነበረ እና መጽሐፍ የሚያዳምጡበት ቦታ ሆኖ ሳለ ተለይቶ ለመታየትና ጸሎተኛ ለመምሰል ጸሎታቸውን በምኩራብ በማስረዘብ በአደባባይ መካከል ያደርጉ እንደነበረ ያው እንግዲህ ሁላችን የምናውቀው ነው። ከዚያ በላይ የመንገድ ማዕዘን አራት ማዕዘን ቦታ መርጠው ከተለያዩ አቅጣጫ የሚመጣ ሰው በሚገኝበት፣ ሰው በሚበዛበት፣ ሰው በሚያልፍበት መንገድ ሰውን የጸሎተኛ መስሎ ለመጠምዘዝ፣ ሰውን ለማሰነካከል አውቀው በዚያ ይጸልዩ ነበር፣ ብዙ ሰው እንዲያያቸው ማለት ነው። ያለ ቦታው በመንገድ ማዕዘን ላይ ሆነው መጸለይን ይወዱ ነበር። መድኃኒታችን ይህን እንግዲህ ተቃውሟቸዋል፣ ዘልፏቸዋል። አንተ ግን ስትጸልይ ብሎ ወደ እልፍኝህ ግባ ብሎ ለእኛ ደግሞ መልእክት አስተላልፏል። አንተ ግን ስትጸልይ ወደ እልፍኝህ ግባ፣ መዝጊያህንም ዘግተህ በስውር ላለው አባትህ ጸልይ፣ በሰማይ የሚያይ አባትህ በግልጽ ደመወዝህን ይከፍልሃልና በማለት እኛ እንዴት መጸለይ እንዳለብን አስተምሮናል ማለት ነው። ስለዚህ ሁላችንም አምናችሁ በጸሎት የምትለምኑትን ሁሉ በእምነት ትቀበላላችሁ ብሎ ጌታችን መድኃኒታችን ባስረዳን መሰረት ስንጸልይ በእምነት፣ ስንመጸውት በእምነት፣ ስንሰጥ በእምነት፣ ስንለምን በእምነት ይደረግልኛል፣ ይሆንልኛል፣ እጥፍ አገኝ ያለው ብድራቱ ይከፈለኛል በማለት እንድንጸልይ መሆኑን ልብ ይለዋል ማለት ነው። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ ይህ ድምፅ የሚሰማችሁ ኦርቶዶክሳውያን የተዋሕዶ ልጆች ሆይ በተለይ በዚህ ጊዜ አንድነታችን እንዲበዛ ያለመመጻደቅ፣ ያለመለያየት በአንድ ሁነን ጸልየን ይህን የመከራ ዘመን የምናሳልፍበት ጊዜ ነውና በጸሎት ተግተን እንድንኖር
እግዚአብሔር አምላካችን ሁላችንም በጸሎት ይርዳን፣ በጸሎት እንድንተጋ ይፍቀድልን። አሁንም ደግሜ እላለሁ፣ አንድነታችን ያጽናልን። እባካችሁን መከፋፈል፣ ነገድ፣ ጎሳ፣ ቋንቋ፣ ብሔር የሚሉት የሰይጣን ስራዎች እንደሆኑ የዮሐንስን ራእይ ምዕራፍ 13 ከቁጥር አንድ አንስታችሁ ፍጻሜውን ብታገኙ ትርጓሜውን በነ ዳንኤል ክብረት የተተረጎመውን አለዚያ በአባቶቻችን ሊቃውንት አንድምታ የተተረጎመው አለዚያ ደግሞ መላልሳችሁ አንባችሁት በጥያቄ መልክ ወደኛ ብታመጡት እናስረዳችኋለን። እኛ የኦርቶዶክስ አማኝ የተዋሕዶ ልጆች በመሆናችን መስቀሉ ከአንገታችን በመገኘቱ ብቻ በመከራ ሙቀጫ አንድ አድርገው አሕዛብ ሰይጣን ዲያብሎስ እንደ ፈረስ የሚጋልባቸው እየወቀጡን እኛ ደግሞ ልንለያይ አይገባም፣ አይገባም። እንደዛ ከሆነ ለባልንጀራ ቅድም ባልነው መልኩ ለባልንጀራ የምንጸለየው ጸሎት አይደርስም፣ ለእኛ የምንጸለየው ጸሎት አይደርስም፣ የምንለምነው ልመናም አይፈጸምም። እግዚአብሔርንም አመሰገን ብንል ከንቱ ነው ማለት ነው፣ ከንቱ ነው ማለት ነው። ስለዚህ አንድ ሁኑ የተዋሕዶ ልጆች። በማህበር መካከል ልዩነት ይኖራል። ሁሉም ሰው የተሰጠው ጸጋ አለ። ሁሉም ሰው ለማህበራችን አስፈላጊ ነው። አንዱ ተቆጥቶ በስሜት የሚናገር ሊኖር ይችላል። ሌላው ዝምተኛ ሊሆን ይችላል። ሌላው ደግሞ እንደው በመቸኮል የሆነ ያልሆነውን የሚናገር ሊኖር ይችላል ወዘተርፍ። ግን ሁሉም አስፈላጊዎቻችን ናቸው። በማህበሩ የተካተቱት የክርስቲያን ማህበራት ሁሉ፣ የክርስቲያን አንድነት ሁሉ ለእኛ አስፈላጊዎቻችን፣ ለቅድስት ቤተ ክርስቲያን አስፈላጊዎች፣ በተለይ በዚህ ጊዜ እጅ ለእጅ ተያይዘን የምንሄድበት ነው እና የተጋረጠባትን የቤተ ክርስቲያንን ፈተና ዋና አቀጻ ሲወልን ይልዋ የሲወል አበጋዞች አያጠፏትም። ይህን እናምናለን። ግን ለጊዜውም ቢሆን ብዙ ነፍሶች እየተወሰዱብን ስለሆነ ከኛ አንድ አለመሆን ነው እና ይሄ እየተፈጸመብን ያለው ሁላችንም አንድ ሆነን እንድንጸልይ እግዚአብሔር አምላካችን ይፍቀድልን። እግዚአብሔር አምላካችን ሁላችንም በአንድነት በትጋት ይጠብቀን። ማህበራችን ሁሉ ያስፋልን፣ ማህበራችን ሁሉ ያስፋልን። ይህን የመከራ ዘመን አሳልፎ እንዲህ ብለን አለፍ ነው በጸሎት እንዲህ ብለን አለፍ ነው ብለን ታሪኩን እየነገርን እንድናመሰግነው እግዚአብሔር ይፍቀድልን። በእምነት የምትጸልዩት ሁሉ ይሆንላችኋል። ኩሎ ዘሰአልክሙ በጸሎት እንዘ ተአምኑ ትነሱ። በእምነት የጸለያችሁትን ሁሉ ጸሎት ሁሉ በእምነት የጸለያችሁት ጸሎት ሁሉ ይደረግላችኋል። ቅዱስ ማቴዎስ ወንጌል ምዕራፍ 21 ቁጥር 22። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።